ስሜ ታረቃኝ ደስታ ባላሎኝ የመጣሁት ከዚሁ ከዋሳ ከውቁሮ ቀበሌ ነው። በርግጥ እዚህ ጉባኤ ውስጥ ብዙ የእግዚአብሔር ህዝብ እኔን የሚያቀኛለ ነገር ግን በኔ ህይወት የሆነው ጣላት ካወጀው በላይ ነው። እግዚአብሔር የተመሰገነ ይሁን። አዋሪው በ40 ቀን ጾም ጸሎት በሚያወጅበት እለት እኔ ዛጥግ ላይ ነበርኩኝና ሐኪም ቤት ጄ ስመረመር በፊት ሰኞለት በጣም አመኝ ነበር። ሲያመኝ በጣም እጅግ ተጨንቄ ሐኪም ቤት ሄድኩኝ። በፊትም የግፊት አለን ባል ወረ ነበርኝ። ሲሄድ ኦቨር ሆናል 178 በ100 13 ነው። ይሄ ከልክ በላይ ስለሆነ መዳንት መጀመር አለበት ተብዬ ይሄ መዳንት ነው ተሰጠኝ። ይሄ መዳንት ሲሰጠኝ 3 ሺግ ነው። አንዱ ሺግ አሁን ልብሴ ውስጥ ቤት ቀርቶ ነው። ይሄ 3ቱ ፍሬ በቀን አንድ ፍሬ ውሰድ ነው አሉኝ። እኔ ለዶክተሯ እንደዚህ ነው አልኳት። ዶክተር የኔን ነገር እግዚአብሔር አስተካክላል መዳንቱን ችግር የለም ለሞራላችሁ ወስዳለሁ ገና አልወስድም ስል እሱ የራሴ ሪስክ ነው አለችኝ። ተማምኜ በእግዚአብሔር ተወራርጄ መጣሁ። ሰኞለት ማክሰኞ ዋልኩኝ። ኦሮብ ስራ አልጋውን ብዬ ለባለቤቴ ነገር ወደዚህ ቸርች መጣሁ። ወደዚህ ቸርች ሲመጣ ሁለት ነገር ነው በኔ ቤት የሆነው። በሽታዬ ብቻ አይደለም፣ በሽታ መገፈፍ አንድ እግዚአብሔር ድንቅ ስራ ነው። ሁለተኛው ደግሞ 9 ዓመት ሙሉ ባለቤቴ በሳውዝ ስታር ጽዳት ሰራተኛ ነበረችና በድንገት ይሄ አዋሪው በቤታችሁም ሆነ በህይወታችሁ ላይ ጣላት ያስቀመጠው ሸክም ተራገፈ ያለ በዛ ኢለት የነበራችሁ ሰዎች ካስተዋሳችሁ በዛች ኢለት ማለት ነው። እግዚአብሔር እኔ በሐሙስ ለት ነው ህጄ ቼክአፕ ሲደረግ ምንድነው ምን አይነት መዳንት ነው ተጠቀምካለኝ። የተጠቀምኩትን ተጠቅም ያለው ምስጢር ነው አልኩኝ። ነጥቼ ወጣኝ እና ባለቤቴ እኔ ሐሙስ ለት ተመረመርኩ። ባለቤቴ ደግሞ በማግስቱ ስራ ቦታ ላይ ምንም ሳታቅ ተወሰነ ቀናት እረፍተን ብረችና ቤት ስትሄድ ስራ ለቃለሁ ስትል እኔም ስራውን ልቀቂ በቃ አደክሞሻል፣ ከዚህ በላይ እግዚአብሔር በማኖረው መንገድ እንኖራለን። እኔ እግዚአብሔር በሰጠኝ ስራ ባገኘሁት እኔ ጉልበት ሰራተኛ ነኝ። ባገኘሁት እግዚአብሔር ያበላን እንጀራ በልተን ልጆቻችን እናሳድጋለን፣ አትጨንቂ። እንደው መመልከቻ አስገብና ልቀቂ ብያት መልቀቂያ አስገብታለች። የሚገርማችሁ እሷ መልቀቂያ አስገብታ የስራ ያንን ውጤት ለመጠበቅ ስትሄድ ቦታ ሺፍት ሆኖ ሱፐርቫይዘር ሆነሻል ተባለች። ክብር ለእግዚአብሔር። እኔ እግዚአብሔርን ባጭር ነገር መልእክት ማስተላለፍ የምፈልገው እኔን የምታቆኝ በተለይ ከገምቤላ ውጪ ያረጋግጥኩት ምድር የለም፣ ማያቀኝ ህዝብ የለም። የብዙ ቆንቃ ተናጋሪ ላይ ነገር ግን እግዚአብሔር ለህዝቡ አይተኛ ዋቀዮን উম্মተ ኦፊዳፍ እንጪሱ ጦሳይ ባሳስ ጥስከና ማጋኑ ማንቺስራ ዲጎጣው ሞቲቹ ሲጃዋው ኢየሱስ ምርናው ጎዳ አሽያ ጣላ ጣላላ ሃሌሉያ ሲንሶናው ጎን ነገር ደም ግፊት አለብ የተባል ጭምጭምታ ሰማ ነበር። ሄጄ ቼክ ሳደርግ ሰኞለት ኦቨር ሆኗል። ስለዚህ ወዲያው መዳንት መጀመር አለብ ብሎ እንደዚህ አይነት 3 መዳንቶችን ዶክተሮች አዘዙልኝ። ይህን መዳንት ማክሰኞ ወስጄ ሮብ እዚህ ጉባኤ ውስጥ ተገኘሁኝ። በዚህ ጉባኤ በተገኘሁት ጊዜ ሐዋርያው ያውጃል፣ በእናንተ ላይ ሰይጣን ያስቀመጠው በሽታ ቢሆን ኪሳራ ቢሆን የትኛውም ነገር ከእናንተ ላይ ተራክፏል፣ ሰላም ሆኗል፣ አሁን በህይወታችሁ ላይ መልካም ይሆናል እያለ ከጉባኤው ላይ ያውጃል። ይህ ብቻ አይደለም፣ በቤታችሁ ላይ እንግዳ መልካም የሆነ ነገር ይሰማል፣ በእነዚህ ሳምንታት ያልጠበቃችሁት ነገር ይሆናል ብሎ ሐዋርያው ያውጀ ነበር። አሜን ብዬ ተቀበልኩኝ። ይህን ከተቀበልኩ በኋላ ሐሙስ ዕለት ሄጄ ቼክ ሳደርግ እንደዚያ ምን አይነት መድኃኒት ተጠቅመህ ነው አሁን ጤነኛ ሆናል? ደም ግፊት የሚባል በሽታ አንተ ላይ ሸለም ኖርማል ነህ አሉኝ። ይህ ብቻ አይደለም፣ የኔ ባለቤት በሳውዝ ስታር ሆቴል ላይ የጽዳት ሰራተኛ ሆና ነው የምትሰራው። ከዚህ የተነሳ ለ9 ዓመት ሙሉ ሰርታለች፣ ምንም አይነት ለውጥ የለም። ስለዚህ እንደዚያ ደክሞኛል አቅቶኛል ስትል ስራ ልቀቂ መልቀቂያ አስገቢ አልኳት። መልቀቂያ ጽፋ አስገብታ እያለ እዚህ የታወጀውን አዋጅ ይዤ ሄድኩኝ። ይሄን አዋጅ ይዤ ቤት ገብቼ አወጅኩ። ባለቤቴ ሄደች። የሄደችው ስራ ለመልቀቅና ክሊራንስ ለመቀበል ነው። ስትገባ እንደዚህ አሏት፣ ከዛሬ በኋላ በግቢው ላይ አንቺ ጽዳት ሰራተኛ አይደለሽም፣ በሆቴሉ ላይ ሱፐርቫይዘር ሆነሽ ያለ ትምህርት ያለ እውቀት ያለ ምንም በትንቢት ቃል ብቻ የቦታ ለውጥ ሆኖልኝ ስልጣን አግኝታለች፣ ደሞዝ ተቀይሯል። ለጌታ ክብር አምጡ። ለናዝሬቱ ኢየሱስ፣ ለናዝሬቱ ኢየሱስ፣ ሃሌሉያ። ፈከኛ አፋን ኦሮሞ ነው ነገፈቹ ደንዴተኒ ዮጅራተኒ ዋቀዮን በካይሲን ኤገተኒ ኦዙንታይን በካይሲን ኤገነት ከራርጋ ማሊፍ ዮጅተኒ እኒ ጋፈ ጉያ ዳዊት ረት ሳኦል ጋፈ ዱቢን አሬካው ጉያ ሰና ዳዊት ዳፉነት ደበል
ሳምሶን ይዳፍ ሳምሶን የከኦፊቲን ካራዶ ጎንጎሬ ጋፈ ኩፉሰና ያ ዋቀዮ ኪያ አልተቆቆፈና ያዲ ጀራካና አካ ሃላ ተምባኡጀ የናን ጋፈ እጂሳ ጃሜ እጂ ኬሳ ጋፈ በየጅሩ ማጂ ቀበኒ ጋፈ ሚናንዳ ኩጉያ ሰና ዋቀዮና ከስጎድ ኡቱባና ቀብሲሲ ጀዴ ደርጋጎ ተኩትካረ ተና ደርጋጎንሱን ጌሴ ጋፈ ኡቱባትካው ሳምሶን የሮሁ ኢነ ጀባቲን ጅሩራ የሮዱ ማረቲ ካጄሴ ባየ ዳጀራ ስለዚህ ሳምሶን በስተቱም ባለማወቁም እግዚአብሔርን መንገድ በሳተበት በደሊላ በተታለለበት በዛን ጊዜ እግዚአብሔርን አንድ ግዛ ብቻ አስበኝ እንደኔ አትሁንብኝ ባለበት በወደቀበት ጊዜ ሳምሶንን ወደ ሞሶሶ እንድታስጠጋኝ ብሎ ቢለምን ያ ብላቴና ወደ ሳምሶንን ወደ ሞሶሶ ባስጠጋበት በዛች ዕለት እግዚአብሔር በቃ በእግዚአብሔር አይን በታሰበት በዛች ቅስፈት ሳምሶን ከህይወቱ ከበቀላቸው ይልቅ ይጥፍ ፍልስጤማኖችን በቀለ ይላል እግዚአብሔር ቃል። አይስጊኮ ጦሳይ በኦሶ ቦለደስ ሃሌሉያ መርና ጎዳይ በኦሶንደስ አይስጊኮ ጦሳይ በኦዚዶ ቃል አላመና በገልዶ ቃል አማቻ መና አዋሬ የጋያ ግድ ኦዲዮ ዲያኒ ታንያ ጋስ ጦሶ አጋ ከና ዳፍራ ዳፍራውሽኒ ታሹቻ ቆጣ ተፈያሽን ነንካ እራሺ አይስ ጮጋዲ ያጋስ በእውነት ኤወቲያን እስበይ ታዩስ ታዩ ሄራና ጋዳ ታልአርኪ ጋና እሱራ ቢተምባ ታ ታየለት ዶ ቀበሌ ወረዳፍ እስያስ ታዩ ከልዴስ ጋኖባ በርግት ታየለት ዶ ኤላንቻኖ ጌ ወረዳ ኮይሮ ኮንታልዩ ወረዳ ጌተተስ ሃይ ኤላንቻኖ ደቡ ሚራቤ ላመታ ፕሬዝንታን ኤላንቻኖ ወረዳ ጌተተስ ታያ ሳይ ወለተኝ ታያ ሃሰዩ ዳውሮተኝ እሷግደና እረይደ ዳውሮቶ አጋዳይ ወለተቶ ናሳይስ አይሲኮ ወለተቶ ኡባሳይስ ሃሌሉያ ግዲኮኔ አይሲሲ ዲዲያ ሳይ ታጋ ሃሰየ ቃላይ ኮንታ ቃላ ግዲያ ግሸታው ዳውሮፕ ዶሚዲ ኮንታካ ካናሽን ዩሹን ሄራ ኤባሄራን ዲያ አሰ ኡባይካ ታ ኢድ ኤቄዳ ሃቤ ወሰጎሊ ታ ኤቄዳ ወሰጎሊ ጂሰስ ወንደርፉል ድንቆ ኢየሱስ ድንቅ አርጋ ያገ ወሰጎለን ዳይ ኑዋጭ ኢዳ ከተማ ሀማየ ፈሃሽ ግዲ ጪዳ ከተማ አዋሪያ እስራኤል ዳንሲ እስቶ ወሰከ ጻይ ቢኑ ወጋ ቡዶይ ኤቃ ኤቂን ፈርሱ ጉከሳሽኒ ሃይ ወሰጎሊ ዲያ ወከታ አይፈን በአዲ ታና ኤሪያ ኡባይ ካተሉ ጂነን ታና በያበቲካ ሃይ ሐሳት ያኒ ጎዳ ኢየሱስ ክርስቶስ በረቃላ መነግ ሸታው እቲ እቲ አሳ ሃኮን ሃኮን ደንሲዲ በረጋዲያ ላሚዲ ዲያ ሸታው ኢትዮጵያው ነው ሐሹ ያጋይ ታኒ ሃሌሉያ ተነጎ ባኔ ፊቱ ድኖ ካዳው ድኖ ካዳው ማጋንቾ አኔ ድሁኔ ዲያጉሬ እሱ አኔ ለደኖ ኡናመ ዳፎ ማን ሚትበራ ይሷኔ ካዳ ወልቆ ይሰይቲ ቃቁለ ያለው በሳው ይሰ አኔ አንጋማዴ ጎሾሻው ጋ አቱ መጋኑ እሺ ጃው ዲጎታው ዳንቾ